عالم أهول لدرسة جبات يأيكونومي نا يفاينانس تسسر يفاينانس تقوامات كفتن يوم مينات اجعو طوال يهجرات يأيكونومي سكيت النور قتم كفاينانس راتات جوود إدكار بجوغي تقران ينو بعالم لا يالو يفاينانس تسسرن ترقوم بالو مالكون لجمارو تيمي نقر اللات شو يا أمريكا يفاينانس تقوامات تاريكم لزيهان داس رجنو ለኢትዮጵያና ቁጣጥር በ1960ዎቹና 70ዎቹ የዓለም ገበያ ተቆጣጥሩት የሀገሪቱ ባንኮች የብራይነት ዋነኛ ሚስጥር ከሁለተኛው የዓለም ጦርነት በኋላ አሜሪካ የገነባችው ግዙፍ ኢኮኖሚ ነው። ሀገሪቱ በወቅቱ የነበረው ድንበር ተሻጋሪ ትላልቅ የንግድና የፋይናንስ ተቋማት እርስ በርስ እየተመጋገቡ የዓለምን የኢኮኖሚና የፋይናንስ ትስስር አፋጥነዋል። ያንድ ሳንቲም ሁለት ገጽታ የሆኑት የፋይናንስ ስርዓትና ኢኮኖሚ እድገት ከሀገራት የስኬትና የውድቀት ታሪክ ጀርባ ሁሌም አሉ። አጠቃላይ ኢኮኖሚያቸውና የፋይናንስ ስርዓታቸውን እድገት በግሉ ዘርፍ እንዲዘወር የፈቀዱ ሀገራት ታሪክም ከውድቀት ይልቅ በአብዛኛው በስኬት የተሞላ ነው። በ2010 ዓ.ም በኢትዮጵያ የመጣው ሀገራዊ ለውጥ ተከትሎ በየዘርፉ ከተደረጉት የፖሊሲ ያሰራርና የተቋማት ማሻሻያዎች መካከል የሀገር በቀል ኢኮኖሚ ማሻሻያው ግንባር ቀደም ተጠቃሽ ነው። የፋይናንስ ስርዓቱን ጨምሮ በማሻሻያው የተሰሩት ስራዎች ውጤትም እየታየ ነው። ዓለም ላይና በሀገር ውስጥ በተከሰቱ ሰው ሰራሽና ተፈጥሯዊ ተግዳሮቶች ውጤታቸው ጎልቶ ያሉት ዘርፎችን ጨምሮ ውጤታቸው እየታየ ያለ አዳዲስ ዘርፎችን ኢኮኖሚውን ተቀላቅለዋል። የሀገሪቱ የወጪ ንግድ ገቢ ማድጓል። ከውጭ ለሚገቡ ምርቶች የሚወጣውን ወጪ ለመቀነስ የሚያስችል ስራዎችም ተጨምረዋል። ሀገሪቱ ካላት የህዝብ ብዛትና በሀገር ውስጥ ካለው ያልተነካ የገበያ ፍላጎት አንጻር ሲታይ ግን ከሰራነው ይልቅ ያልሰራነው ሚዛን ይደፋል። ኢትዮጵያ ብዙ ያልተመረተ ከውጪ ይመጣ የነበረ ኬብል ማምረቻ የሚባላል ቴሌና ማምረቻ ለሚጠቀሙበት በከፍተኛ ገንዘብ ነው የሚመጣው። እኛ ጋር እንኳን አሁን አግሪመንት ስናረግ 45 20 15 ሚሊዮን ብር ነው ትንሽ ዝቅተኛው ምን ነውዋለው። እና እንግዲህ በዶላር ሲመጣ ደግሞ ምን ያህል እንደሚሆን ይታወቃልና እሱ ማምረከ ጀመርን ጀምሮ ደግሞ ጥሩ የሚባል ገቢና ጥሩ የሚባል አፈጻጸም አለን እኛ ላይ። የሀገራችን ድምር እድገቱ በጣም ፈጣን ነው የነበረው ስቲል 6-7% ግሮዝ ካለም እጅግ በጣም ፈጣን ጥቂት ፈጣን አዳጊ ሀገሮች መካከል ያደርጋናል እና ይሄ ለባንኮች ትልቅ ኦፖርቹኒቲ ነው። ይሄ ነው የባንኮች የትርፍና የእድገት መሰረቱ። በአንድ አመት ውስጥ የምናመርተው ምርት ሙሉን አንጠቀመውም ተብሎ ይታሰባል። ተወሰነውን እንቆጥበዋለን ተብሎ ይታሰባል። ያንን ቁጠባ በጣም በተሳለጠ መልኩ ኤፊሽንት በሆነ መልኩ ወደ መዋለ ንዋይ ማፍሰስ ወደ ኢንቨስትመንት እንዲሄድ ማስቻል ያስፈልጋል። ይሄንን ሚና የሚጫወተው የፋይናንስ ዘርፉ ነው። ኢኮኖሚ ያድጋል የሚለው ጥሩ ምላሽ የባንኮች ትርፍ ነው። ባንኮች የኢኮኖሚው ነጸብራቅ ናቸው። ኢኮኖሚያችን እያደገ ሲሄድ ብዙ ሰዎች ወደ ባንክ ሴክተሩ ሲገቡ፣ አካውንት ሲከፍቱ፣ ኤቲኤም ተጠቃሚ ሲሆኑ፣ የኢንሹራንስ ተጠቃሚ ሲሆኑ በዛው ልክ የፋይናንስ ሴክተሩም እያደገ ይሄዳል ማለት ነው። የፋይናንስ ስርዓትና የፋይናንስ ተቋማት ከአንድ ሀገር መንግስታዊ ስርዓት ሪዮት ዓለምና ፖሊሲ የሚመነጩ ናቸው። የኢትዮጵያ ዘመናዊ የፋይናንስ ስርዓት ጥንሱ የጣለውና የባንክ አገልግሎት ስራ የጀመረው በአጼ ምኒልክ ዘመነ መንግስት ነው። በ1898 ዓ.ም ተመረጠ። በውጭ ባንኮች ባለቤትነት ስራውን የጀመረው የአቢሲኒያ ባንክ ለአሁኑ የኢትዮጵያ ንግድ ባንክ እርሾ ሆኖ አገልግሏል። ከአቢሲኒያ ባንክ ቀጥሎ አጼ ምኒልክና እቴጌ ጣይቱን ጨምሮ በሰባት ኢትዮጵያውያን የተቋቋመውና
በኋላ ላይ በባለሙያ ጥት የበዛ ድርሻውን ለፈረንሳዮች አስተላለፈው የርሻና ንግድ ማስፋፊያ ማህበር ባንክም ለአሁኑ የኢትዮጵያ ልማት ባንክ መሰረት ጥሎ አልፏል። በኢትዮጵያን እንዲቋቋም ታስቦ በባለሙያ ጥት ሐሳቡ ዳር ባይደርስም ንጉሱ በጊዜው የፋይናንስ ዘርፍ ከሀገር ኢኮኖሚና ከነጻነት ጋር ያለውን ቁርኝት የተረዱት ይመስላል። የግል ዘርፉ በሀገሪቱ ኢኮኖሚ ላይ ተዋናይ እንዲሆን የነበራቸውን መሻትም ያስረዳል። አጼ ኃይለ ሥላሴ የመንግስት በትረስልጣኑ እንደጨበጡ የአቢሲኒያ ባንክ የባለቤትነት ድርሻ 60% ለመንግስት 40% ደግሞ ለህዝብ ተሸጦ በ1923 ዓ.ም ተመረተ። የኢትዮጵያ ባንክ በሚል ስያሜ እንደ አዲስ ተቋቋመ። በአፍሪካ ታሪክ በመንግስት ቁጥጥር ስር ያለ የመጀመሪያው ባንክም ሆነ። ከባንኩ ምስረታ በኋላም በዘርፉ ያሉ የውጭ ባለሙያዎችን በኢትዮጵያን የመተካቱ ስራ ተጀመረ። አሁን በህይወት የሌሉት አቶ ተፈራ ለክቴም የመጀመሪያው ኢትዮጵያዊ የባንክ ስራ አስኪያጅ ሆኑ። የባንኩ አስተዳደር በኢትዮጵያዊነቱ የተመካ የሥራ ጥራቱን በማሻሻል ትጋትን፣ ትግስትን፣ ብቃትና ቆራጥነትን ለማንጸባረቅ ይጥር ነበር። በተቻለ መጠን እውነት፣ ጨዋነት፣ ታማኝነት እንዲሰፍን ጥረት ያደርግ ነበር። የዘወትር የሥራ ክብሮትና የመልካም አስተዳደር ሥርዓት መከበር ዋና ዓላማው ነበር። ይህ ነው ባንኩ በጽኑ መሠረት እንዲገነባ የረዳው። ምርታማነቱን ከፍ ለማድረግ እንዲያስችለው ልዩ ልዩ ስልጠናዎችን ማካሄድ እጅግ በጣም አስፈላጊ ነበር። የኢትዮጵያ ባንክ ከነጻነት በኋላ የኢትዮጵያ መንግስት ባንክ የሚል ስያሜ ያዘ። ወቅቱ የነበረውን የውጭ ኃይሎች ጫና በመቋቋም ስራ የጀመረው ይኸው ባንክም በ1955 ዓ.ም ምረት ላይ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክን አዋልዶ ራሱን አከሰመ። ተቋማቱን የመገንባትና የማስፋፋት ኃላፊነትን ሙሉ በሙሉ በኢትዮጵያ ላይ አረፈ። የኢትዮጵያ ንግድ ባንክ እንደተቋቋመ የሰለጠነ የሰው ኃይል ጥረታችንን ለማሟላት ከተለያዩ የትምህርት ተቋማት የምንቀበላቸውን አዳዲስ ቅጥረኞችና ቀደም ሲል የነበሩትንም ሰራተኞች ከባንኩ አሰራር ጋር ለማስተዋወቅና አዳዲስ ዕውቀቶችን ፕላቶችን ለማስጨበጥ የሚደረጋ የባንክ ባለሙያዎች ማሰልጠኛ ማዕከል ከፍተን ነበር። በአጼ ኃይለ ሥላሴ ዘመነ መንግስት በአብዛኛው በኢትዮጵያን አክሲዮን ባለቤትነት የተያዙ የግል ባንኮች ነበሩ። የአክሲዮን ገበያም ስራ ላይ ውሏል። የመንግስት ባንኮችም ቢሆኑ ለግሉ ዘርፍ ትልቅ ትኩረት ነበር የሚሰጡት። በወቅቱ የነበሩት የመንግስትና የግል ባንኮችም በሀገሪቱ ኢኮኖሚ እድገትና በከተሞች መስፋፋት ታሪክ ላይ አሻራቸውን አኑረዋል። በ1960ዎቹ 10 ዓመታት የሀገሪቱ ኢኮኖሚ ሰፊ እድገት ያሳየበት ዘመን ነበር። ዘመናዊ የግል እርሻዎች የተስፋፉበት፣ ሰፋፊ የቡና ተክል የለማበት፣ እንደዚሁም የቀባት ጥራጥሬ ቡና በብዛት ወደ ውጭ ሀገር መላክ የጀመረበት ዘመን ነበር። በዚህ የሀገሪቱ እድገት የኢትዮጵያ ንግድ ባንክ ከፍተኛ ሚና ተጫውቷል። ድርጅታችን ቡናን ያው ከአያታችን ጀምሮ ነው የጀመርነው። ከ60 አመት አካባቢ ነው። በመቀጠል ከአባታችን ጋር ደግሞ ስፖርትን በተወሰነ ደረጃ እየሰራ ከ1997 ዓ.ም ጀምሮ ዋናነት አባሃዋ ትሬዲንግ ፔሊስ የሚል የአያታችንን ስም በመያዝ ቡናን ስፖርት እያደረግን ነው። በዚህም ጊዜ ውስጥ ላለፉት 15 አመታት ግንባር ቀደም 5 ዋና ቡና ላኪዎች ከሚባሉ ውስጥ በመሆን ቡናን እየላክን እንገኛለን። አጼ ኃይለ ሥላሴ ዘመነ መንግስት በኋላ የመጣው የደርግ ስርዓት ይመራበት በነበረው የሶሻሊዝም ሪዮት ዓለም ምክንያት የግሉ ዘርፍ እንቅስቃሴ ተገደበ። ከለውጡ በፊት በግለሰቦች ተይዞ የነበሩ መካከለኛና ከፍተኛ የንግድ ተቋማትም በመንግስት ተወረሱ። ኢኮኖሚውን በዚህ የሚያቀደውና የሚመራው ዋነኛ አካልም መንግስት ሆነ። የግሉ ዘርፍ ተሳትፎ በእጅጉ በመመናመኑ የባንኮችን የተቀማጭ ገንዘብ መጠንና ኢንቨስትመንቱን በእጅጉ ጎዳው። በደርግ አገዛዝ ዘመን ድርጅቶች በነጻ እንዳይንቀሳቀሱ በጠበቀ ቁጥጥር ተያዙ። ቅርንጫፎቹን የምናቋቋሙበት የገበያ ጥናት መሆኑ ቀርቶ በባለስልጣናት ፍላጎትና ትዕዛዝ እየተደራደረ ነበር። በዚህ ከባድ ተጽዕኖ የአገሪቱ ኢኮኖሚ ፈራርሶ ከፍተኛ ውድቀት ደረሰበት። በዋናነት የመንግስት ባንክ ነው ዋናውን ድርሻ የሚወስድ የነበረው። ያ ከመሆኑ አንጻር
ፕላን አድርጎ የሚፈልገውን እድገት ለማምጣት ወደ ኋላ ከፍተኛ ሲጎትት የነበረው ነው። ከተለያየ ረጅም ጊዜ ከአባቶቻችን እንሰማይ ነበርው በሶሻሊስታዊ ስርዓት ይመራ የነበረው የሀገሪቱ የፋይናንስ ስርዓትም ከቀዝቃዛው ጦርነት ጋር አብሮ ከሰመ። ቀዝቃዛው ጦርነት ማክተም በኋላም ድንበር የማይገደበው የካፒታል ፍሰትን የሚያበረታታው የነጻ ገበያ ስርዓት በዓለም ላይ የበላይነትን እየያዘ መጣ። በኢትዮጵያም የነጻ ገበያ ስርዓት ታወጀ። የግሉ ዘርፍም ተመልሶ አንሰራራ። የፋይናንስ ስርዓቱም በግሉ ዘርፍ ላሉ ኢትዮጵያውያን ብቻ ተፈቀደ። የግሉን ዘርፍ ለማጠናከርም የጥቃቅን አነስተኛና መካከለኛ ተቋማት ተቋቋሙ። የፋይናንስ አማራጮችም እየሰፉ መጡ። የግል ባንኮች ከመግባታቸው ጋር ተያይዞ በተለይ ባለፉት 10 አመታት ባንኮቹ በተለይ በስፖርት ስራ ላይ የሚሆን በማኑፋክቸሪንግም ላይ ትልቅ የሆነ አስተዋጽኦ ያደረጉ ይገኛሉ። ያም ለኛ ድርጅት እንደ አማራጭ እነሱ መኖራቸው የሚፈልገውን ነገር አሁን ለደረስንበት ትልቅ አስተዋጽኦ አድርጎልናል። የመጀመሪያው የግል ባንክ ተቋቋመበት የካቲት 6987 አንስቶ ሀገራዊ ለውጥ እስከመጣበት 2010 ዓ.ም ድረስ የግል ዘርፉ የፋይናንስ ተቋማት እድገት ቢያሳዩም የፋይናንስ ገበያውን ድርሻ በአብዛኛው የተቆጣጠሩት ግን የመንግስት ባንኮች ነበሩ። እነዚህ ባንኮች የብድር አቅርቦታቸውን አብዛኛውን ድርሻ የሚሰጡት ለግሉ ዘርፍ ሳይሆን ለመንግስት ፕሮጀክቶች ነበር። ማክሮ ኢኮኖሚው ለገባበት ችግር የፋይናንስ ዘርፉ አደረጃጀትና የነበረው ሁኔታ ነው የሚል እምነት አለ። ለምሳሌ ኢትዮጵያ ንግድ ባንክ ከ60 በመቶ በላይ የሚሆነውን ተቀማጭ ይዞ ግን ያንን ከ85 በመቶ የሚሆነውን ብድር የሚሰጠው ለመንግስት ድርጅቶች ነው። ሪሌቲቭሊ ረከስ ባለ ወለድ ያገኛሉ የመንግስት የልማት ድርጅቶች። ያንን ገንዘብ ምን ያህል በሚገባ ተጠቅመውበታል የሚለው ላይ ጥያቄ አለ። የሚወስዱት ብድር ወደ ቶሎ ብሎ ወደ ፕሮዳክሽን ገብቶ ለሀገር የሚጠቅም ውጤት አላመጣም። የወሰዱትን ብድር አይመልሱም እና ይሄ በጣም ፈታኝ ነው። ድሩ ጥያቄ የመጣው ከገንዘብ ሚኒስቴር ነው። ብሔራዊ ባንክም ድጋፍ ይሰጣል። በቃ ይወጣል ገንዘቡ። ይሄ ኢትዮጵያ ንግድ ባንክን ምን ያህል ጉድቶታል የሚለው በቁጥር ሊነገር ሊያፈርሰው ደርሶ ነበር ማለት ነው ይሻላል። የህዳሴ ግድብ ለሚፈልጋቸው የባንክ ድጋፎች ባንኮች በብዛት በራሳቸው ነው የሚንቀሳቀሱት። ቀደም ሲል የነበረው ኮታ ነው የሚጣለው፣ ሰራተኛው ጭምር ቦንድ እንዲገዛ አስገዳጅ ሁኔታዎች ናቸው የነበሩት። ከአራት ዓመት በፊት ኤንቢቢ የሚባል ከእያንዳንዱ ብድር በስተጀርባ የሚከፈል ቢል ነበር። በአብዛኛው የአስገዳጅነት ዝንባሌ ነው የነበረው። ካለፈው 2-3 ዓመት ወዲህ ያቢል ተነስቶ ወደ ተስማሚ ድጋፍ ነው የተለወጠው። ኦቨርናይት ፋይናንሲንግ ሁሉ የምናገኝበት ሁኔታ አለ። ምን በደረበት በተመጣጣኝ የወለድ ምጣኔ ብሔራዊ ባንክ ያበድረናል። ኢኮኖሚው ሲጨነቅ ማለት ነው። ለምንድን ነው እኛ ነዛን ብድሮች የምንፈልገው? ወቅታዊ የሆኑ የንግዱ ማህበረሰብ ጥያቄዎች ለማስተንፈስ መሆኑን ይገነዘባል። የግል ዘርፉን ያጠናክራሉ ተብለው የተቋቋሙት የጥቃቅን አነስተኛና መካከለኛ ተቋማትም በአብዛኛው በንግድ ስራ ሐሳብና መንፈስ የተደራጁ ስላልነበሩ በተፈለገው መጠን የግል ዘርፉን አላጠናከሩም። መንግስት ላወጣቸው ፖሊሲዎች፣ ህጎችና አሰራሮች ተገዥ ባለመሆኑ የግል ዘርፍ የነጻ ገበያ ስርዓቱን ተጠቅሞ መፋፋት አልቻለም። መንግስት በገበያው የነበረው ድርሻ ከፍተኛ ከመሆኑም በላይ ውጤታማ ባለመሆኑ በግል ዘርፉም ሆነ በኢኮኖሚው ላይ ማነቆ ፈጠረ። የካፒታል እጥረቱና ኢኮኖሚው ቀውሱ እየተባባሰ በመሄዱ ለሀገራዊ ለውጡ አንድ ገፊ ምክንያት ሆነ። ሀገሪቱ አሁን የምትገኝበት የለውጥ ጉዞ ባለፉት ስርዓቶች የነበሩትን አዎንታዊ ጎኖች በመቀመር አሉታዊ ጎኖቹን ደግሞ በመለወጥ የኢትዮጵያን ሁለንተናዊ እድገት ለማረጋገጥ ያለመ ነው። የሀገሪቱ የኢኮኖሚ እድገት ዋነኛ መዘውርም የግሉ ዘርፍ እንዲሆን ተፈልጓል። የፋይናንስ ስርዓቱም የግሉን ዘርፍና አጠቃላይ ኢኮኖሚያዊ እድገቱን የሚያሳልጥ እንዲሆን ተደርጓል። ከብሔራዊ ባንክ ሪፖርቶችም እንዳየ ነው ባለፉት 3-4 አመታት ከፍተኛ ለውጥ ውስጥ እንደና ሪፎርም ውስጥ እንደነበረ ነው እንረዳው። እጅግ በጣም በርካታ የሆኑ መመሪያዎች አዳዲስ መመሪያዎችን አውጥቷል።
እጅግ በጣም ብዙ ፖሊሲዎችን ነድፎ ወደ ስራ ላይ አውሏል። አንዱ የባንክ ስራ አዋጅ ተሻሽሏል። ብዙ ለውጦች አሉ። በውስጡ የባንኮችን ጤንነት ለማሻሻል የሚያስችሉ አቅጣጫዎች የሚያመላክቱ ግልጽ ያልነበሩ ድንጋጌዎች ግልጽ ያደረጉ ብዙ ነገሮች አሉ። ግን ከሁሉም በላይ ኒው ኢንትሮዳክሽን የትውልድ ኢትዮጵያውያን በኢትዮጵያ ባንክ ዘርፍ ውስጥ የድርሻ እንዲኖራቸው የፈቀደ ነው። በእምነት ምክንያት ወደ ባንክ አልመጣም ያለው ህብረተሰብ የማቀፍ ስራም ተሰርቷል። እንደዚህ አይነት እስላሚክ ባንኪንጎች በመጡ ሰዓት ድሩም ላይ እየገበገብቻለሁ። በዛ ደግሞ በመግባት ጥቅም አገኛለሁ። ትርፍና ኪሳራ ሁሉም መጋራው እነሱ ጋር እና የራሳችን ሙያችን ኢንቨስት እናደርጋለን። እነሱ ገንዘብ ኢንቨስት ያደርጋሉ። ሶ አብረን ተያይዘን እናድጋለን። በጣም ትልቅ መነቃቃት ነው የፈጠረብኝ። አንደኛ ከባንኮች ጋር ከአገልግሎት ከማግኘት ውጭ እንደዚህ በብድር ሰርቼ አላውቅም። ስለዚህ መነቃቃት የሚፈጥረው አንደኛ ገንዘቤ እንዳይቀመጥ ያደርጋል። ያለኝ ገንዘብ ኢንቨስትመንት ኢኮኖሚው ላይ እንዲገባ ያደርጋል። በጣም የሚያበረታታው ነገር እስካሁን ድረስ ወደ ባንክ ዘርፍ ያልመጡ ደንበኞችን እያየን ያለነው ንግዱ ላይ ያለ ግን ያ ገንዘብ ደግሞ ዝውውሩ በባንክ በኩል እየተደረገ አልነበረም ማለት ነውና አሁን ላይ የምናየው አብዛኛው የደንበኛ ስብጥር እስካሁን ባንክ ያልነበረ መሆኑ መክኖ የነበረው ገንዘብ ወደ ኢንዱስትሪው እንዲቀላቀል አድርጎታል ማለት ነው። በአሁኑ ሰዓት ወደ 11 የሚሆኑ ባንኮች በመስኮት ይሄን አገልግሎት እየሰጡ ነው ያሉት። ወደ 3 የሚሆኑ ባንኮች ደግሞ ሙሉ በሙሉ ወለድ አልባ አገልግሎት ለመስጠት አንድ ሁለቱ ስራ ጀምሯል። አንደኛው በቅርቡ ስራ የሚያስጀምረውን ፈቃድ አግኝቷል። ይሄ ተጨማሪ እሴት ነው ለሀገሪቱ ኢኮኖሚ እንቅስቃሴ ለሀገር ኢንቨስትመንት የሚያበረክተው አስተዋጽኦ ትልቅ ነው ማለት እንችላለን። መስከረም 2013 ዓ.ም ተመረጠ። በሀገሪቱ የተደረገው የብር ኖት ለውጥም የፋይናንስ ዘርፉን ለማዘመንና የባንኮችን ተቀማጭ ለማሳደግ ከፍተኛ እገዛ አድርጓል። ኢትዮጵያ በፋይናንስ ዘርፍ ያካሄደቻቸው ማሻሻያዎችም ጅቡቲ በተካሄደው 12ኛው ዓለም አቀፍ እስላማዊ ባንክ ሽልማት ላይ ዕውቅና ተሰጥቷል። ባንኮች በብዙ ፓራሜትሮች እጥፍ የሆኑበት ኮር ፓራሜትሮቻቸው በሙሉ እጥፍ የደረሱበት ነው። በየአመቱም 20-25% ግሮዝ ሲታይ የነበረበት ወቅት ነው። ባለፉት 3-4 አመታት የብድር መጠን በከፍተኛ መጠን ጨምሯል። ባንኮች እና ሌሎች የማይክሮ ፋይናንስ ተቋማት ለኢኮኖሚ የሚሰጡት ብድር ጨምሯል። የሚሰበሰብ ብድርም እንደዚሁ መጠኑ ከፍተኛ ጭማሪ ያለው ለግል ሴክተሩም እንደዚሁ ደግሞ እንዳስፈላጊነቱ ለመንግስት የሚሰጠው ብድር መጠንም እንደዚሁ ጨምሯል። ይሄ ብቻ ሳይሆን ያው እንደሚታወቀው በፋይናንስ ተደራሽነት አኳያም የሞባይል መኒ፣ የሞባይል ባንኪንግ፣ የኢንተርኔት ባንኪንግ በከፍተኛ መጠን ጨምሯል። ከ14 አመት በፊት በዚህች ሀገር ቆዳ ስፋት የነበረው አጠቃላይ የንግድ ባንኮች ቅርንጫፍ ቁጥር ከ600 ያልበለጠ ነበር። ከአራት አመት በፊት ደግሞ ወደ 5000 አካባቢ የሚሆን የባንኮች ቅርንጫፍ ነው የነበረው። ዛሬ ላይ እንግዲህ ወደ 9000 የሚጠጋ የባንክ ቅርንጫፍ ነው በሀገሪቱ የቆዳ ስፋት ተከፍቶ ያለው። ይሄ ፊዚካል ብራንች አውትሌትን ብቻ ባማከለ ነው። ወደ ኤቲኤም፣ ወደ ፖስ፣ ወደ ዲጂታል የባንክ አገልግሎት ተደራሽነት ደግሞ ስንመጣ እነዚህን ፊዚካል የባንክ ቅርንጫፎችን የሚያግዙ አማራጭ የባንክ አገልግሎቶችም እንዲሁ እለት በእለት እንዳሸን እየፈሉ ያሉበት ሁኔታ ነው ያለው። ከዛ በተጨማሪም ደግሞ እንደ ሀገር ካየነው የቴሌብር መምጣት ቴሌብርን እንደ አንድ የፋይናንስ አገልግሎት አካል ማየቱ ትልቅ ጠቀሜታ ነው የሰጠን። ከሀገራዊ ቴሌኮም ኩባንያችን በተጨማሪ ሌሎች ደግሞ ባንክ ያልሆኑ የቴክኖሎጂ አቅራቢ ድርጅቶች እነሱም ጭምር አሁን የፋይናንስ ኢንዱስትሪው አካል ሆነዋል።
የግሉ ዘርፍ ከግል የፋይናንስ ተቋማት ከሚቀርብለት ብድር በተጨማሪ ከመንግስት ባንክ የሚያገኘውን የብድር አገልግሎት ለማሳደግም በፋይናንስ ተቋማቱ ላይ ያሰራር ማሻሻያዎች ተደርጓል። ማሻሻያዎቹም ባንኮቹን ከኪሳራ ታድገው ትርፋማ እንዲሆኑ አስችለዋቸዋል። ንግድ ባንክም ላይ ራሱን የያዘውን አሴት ኳሊቲ የሚባል ሪቪው ተሰርቷል። ያንን ብዙ ማየት ይችላል። ያም ደግሞ ብዙ ለውጦችን አመጣል። ለፓስት 2 አመት ስንመለከት አብዛኛው ብድር ድሮ በመንግስት ይሄድ የነበረው አሁን ወደ ግሉ ዘርፍ እየሄደ ነው ያለው። 67% አውትስታንዲንግ ማነው ክሬዲት ወደ ለግሉ ዘርፍ ይሄደበት እንትን አለና ያንን ለማስተካከል የተሰራው ስራ ፍሬ አፍርቷል። ድርጅታችን ከረጅም አመት ከሚሰራበት ሰዓትም አንስቶ ያው ዞሮ ዞሮ ከባንኮች ምን ስለማይቻል ከባንኮች ጋር በጋራ በተለያዩ ባንኮች ጋር ዋና ዋና ከሚባሉ የግል ባንኮች ጋር አብረን ስንሰራ ቆይተናል። ብዙ ባንኮችም ቢኖሩ በዋናነት አክቲቭ ሆኖ የሚሰሩ የተወሰኑ ባንኮች ላይ ነው ጥሩ እንቅስቃሴ እና በተለይ ከስፖርትም ይሁን ከማኑፋክቸሪንግ ከአብዛኛው ቦታ ላይ ለመደገፍ እንቅስቃሴ የሚያደርጉት። አሁን ግን የተለያዩ አዳዲስም ከኢንተረስት ሙሉ ነፃ የሆኑ ባንኮችም ወደ ገበያ ከመግባታቸው ጋር ተያይዞ ድጋፉና ምንድነው ሁሉም በማዕከላቸው ያለው ውድድርና የአገልግሎት አድማስ እያሰፉ ስለሚገኙ እኛ እንደ ባንኮች ጋር የተለያዩ ባንኮች እንደምንሰራው ምንፈልገውን አገልግሎቶች ለማግኘት ያለው ውድድርና ተደራሽነት እየተሻሻለ እየመጣ ነው የሚገኘው። ባንኮች ሲበዙ ያሉት ደንበኞች ላይ ሽሚያ ይኖራል ማለት ነው። ሶለ ደንበኞች የተሻለ አገልግሎት ለመስጠት የሚያስችል ሁኔታን ይፈጥራል። ለመኪና ብድር እንሰጣለን፣ ለቤት ብድር እንሰጣለን የሚል ባንክ አታዩም ነበር የዛሬ 4-5 ዓመት። ምክንያቱም ነጋዴውንም በበልክ የሚወስድለትን ማዳረስ አልቻሉም ባንኮች። አሁን ግን እየጠየቁ ነው፣ በጣም ብዙ ፕሮዳክቶች እየመጡ ነው። የውድድሩ መብዛት ለህብረተሰቡ በጎ እንክብካቤ ነው። ከባንክ አገልግሎት አኳያ ይዞ የመጣው ማለት ይቻላል። ማካተት ብቻ ሳይሆን የፋይናንስ አካታችነት መፍጠር ብቻ ሳይሆን ተሽከዳድመን የተሻለ አገልግሎት ለመስጠትም እድል ፈጥረንለታል ብዬ ነው ማስበው። ለማህበረሰባችን ምንም እንኳን ባንኮቹ የሚሰጧቸው የብድር አይነቶችና መጠናቸው ባለፉት 4 አመታት እድገት እያሳየ ቢመጣም የግሉ ዘርፍ በተለይም የአምራች ድርጅት ባለቤቶች በቂ መስሪያ ገንዘብ እያገኙ አይደለም። ከብድር አቅርቦቱ በተጨማሪም በብድርና በተቀማጭ ገንዘብ ላይ ያለው የወለድ ምጣኔ ልዩነትና የፋይናንስ ተደራሽነት አይነት ጥረቶች ባንኮቹ እንዳሉባቸው ይነሳል። የፋይናንስ ዘርፉ ማደጉም አመላካች ሊሆን የሚችለው መለኪያ ምን ያህል ሰው የፋይናንስ ተጠቃሚ የሆነ መጥቷል፣ ምን ያህል ሰው የባንክ አካውንት የባንክ ደብተር የባንክ ሂሳብ ቁጥር አለው የሚለው ነው። በዛ በጣም ጥቂት ነው። አጠቃላይ ከህዝቡ ጥቂት ነው ያለው የባንክ ሂሳብ ቁጥር ያለው። ሁሉንም ባንኮች ብንወስድ ለምሳሌ የግል ባንኮችንም ብንደምር አጠቃላይ ባለ አክሲዮኖች ከአንድ ሚሊዮን በታች ነው እና ይሄ ትልቅ በሆነ ኢኮኖሚ ውስጥ 120 ሚሊዮን በሆነበት ውስጥ ከአንድ ሚሊዮን ብቻ ሰዎች አጠቃላይ የባንክ ሴክተሩ ባለቤት መሆናቸው ምን ያክል እንግዲህ ከፋይናንስ ጉዳዮች ላይ ተጠቃሚ እንዳልሆነ ነው የሚያሳየው። ብድር የወሰዱ ሰዎችንም ማየት እንችላለን። ይሄም መለኪያ ስለሆነ ማለት ነው። ከ300,000 ከ400,000 የማይልቁ ሰዎች ናቸው ኢትዮጵያ ውስጥ ብድር ወስደው ከባንክ ብድር ወስደው በዛው ውስጥ ተጠቃሚ ሆኑት ማለት ነው። ሀብታም ያልሆነውን ወደ ሀብት የሚመጣበትን ሳይሆን ሀብታሙን የበለጠ ሀብታም የሚያደርግ አይነት ነው በአብዛኛው ኮላተራል መያዣ ላይ በጣም ያተኮረ ሲሆን ማለት ነው። ይሄ ምን ማለት ነው? አሁን ባለው ሁኔታ ሰፋ ያለውን የፋይናንስ ተጠቃሚ ቆጣቢውን በቁጥር በዛ ያለውን የማይጠቅም ግን ደግሞ በቁጥር አነስ ያሉትን ተበዳሪዎች የሚጠቅም ሁኔታ ነው ያለው። ገንዘብ አለመኖሩ ብዙ ስራዎች እንዳንሰራ ጎና ምሳሌ አሁን አንድ የቻይና ካምፓኒ የ100 ሚሊዮን ብር አግሪመንት ይዞ መጥቶ ነበር። ግን ያንን ስራ ለመስራት በትንሹ እንግዲህ 60-50 ሚሊዮን ያስፈልጋል። እንደበቀላሉ እንደው ግማሹን እንኳን ለመስራት ማለት ከዚህ ጋር ተያይዞ የፋይናንስ ጥረት ብዙ ስራ እንደጎዳ በደንብ መተማመን አለበት። ብዙ ጥቃቅኖችም ከራሳቸው ከ1,000 ብር ከ2,000 ብር ተነስተው ብዙ አላደጉ። ትልቅ ፋይናንስ ተበድረው ግን ጥሩ ለውጥ ማምጣት ይችሉ ነበር የሚል ነገር ነው ያለኝ። ብዙ የሰራተኛ እና የሰው ኃይል ይዘናል።
እና ከፍተኛ የሆነ የውጭ ምንዛሪ ጥረት ነው እንደ ድርጅቶችና እንደ ማኑፋክቸሪንግ ሴክተር ዋናነስ እንቸገረበት የነበረው ነገር ግን በልዩ ሁኔታውን ባንኮቹ ስፖርት ላይ ያቀማቸውን ያለ የደገፉ ባለበት ልክ ስራ ላይ ያለው የማኑፋክቸሪንግ ሴክተሮችን የሚፈልጉትን የውጭ ምንዛሪ የሚሆን ማንኛውንም ድጋፍ ያን ይዞ የሚቀጥል ከሆነ የባንኮች እድገት ከዚህም የተሻለ ትልቅ እድገት ሊመዘገብ ይችላል የሚል እምነት አለኝ። ፋይናንስ ዘርፉ በጣም ብዙ ስራ ይጠበቅበታል። ኤፊሺየንትሊ ቁጠባን ወደ ኢንቨስትመንት ለመለወጥ ብዙ ገና ይጠበቅበታል። አሁን በአብዛኛው የሚሰጡት አምራች ዘርፎች ላይ ላሉ ድርጅቶች አይደለም ብድር የሚሰጠው። ነገር ግን የፋይናንስ ዘርፉ ትኩረት ሰጥቶ እንት ማድረግ ያለበት የረጅም ጊዜ ትርፍ የሚያስገኙ በዛውም ብዙ ሰው ሊቀጥሩ የሚችሉ በዛውም ኢኮኖሚ ሊያሳድጉ የሚችሉ ዘርፎች ላይ መስራት አለበት። ለባንኮቹ እነት ለመናገር ለማኑፋክቸሪንግ እና ለሀገር በቀል ብድሮች ብንሰጥ ነው የተሻለ የብድር ማን ነው የወለድ ገቢ ምናገኝ። የኤክስፖርቱ ድጎማ ይፈልጋል። የወለድ ምጣኔው በአንጻራዊነት ዝቅተኛ ነው። የውጭ ምንዛሬ እጥረት እንዳገር ስላለ ያን አቅርቦት ለመጨመር ነው እዛ ላይ ከዛም ይደረገውና ይሄን ስናረግ ለአምራቾቹ አና በድር ማለት አይደለም። ለሁሉም ኢምፖርታንት ሰግመንት በቂ አገልግሎት እየቀረበ አይደለም። ይሄ ለባንኮች ትልቅ ኦፖርቹኒቲ ነው። ትልቅ ፍላጎት አለ ያላሳካ ነው ማለት ነው። ይሄን ለማሳካት ብዙ ስራ ይፈልጋል። ትልቁ ችግር ባንኮች አቅም ችግር ነው። ይሄ የምንሰበስበው ቁጠባ በፋይናንሱ ጋር ተመጣጣኝ አይደለም። የፋይናንስ ፍላጎት ከፍተኛ ነው። የግል ዘርፉን የረጅም ጊዜ የብድር አቅርቦት አማራጮችን ለማስፋት የሚያስችሉ ህጎችም ወጥተዋል። ዜጎች የማይንቀሳቀስ ብቻ ሳይሆን ተንቀሳቃሽ ንብረታቸውን አስይዘው የሚበደሩበት አዋጅ ስራ ላይ ውሏል። ከንጉሱ ዘመን ጋር አብሮ ከስሙ የነበረው የካፒታል ገበያም ተመልሶ መጥቷል። አሁን ታዲያ የጥቃቅን አነስተኛና መካከለኛ አምራች ተቋማት በቀላሉ ብድር የሚያገኙበት ሁኔታ እየተመቻቸ ይገኛል። ፍትሃዊ የሆነ የፋይናንስ ስርጭት ለማምጣት ምሳሌ የካፒታል ማርኬት መቋቋም አንዱ ትልቁ ነገር ነው። ስለዚህ የረጅም ጊዜ ብድር ሲያስፈልግ የንግዱም የግሉም ዘርፍ ሆነ የመንግስትም አካላት ካፒታል ገበያ ከተቋቋመ እዛ ላይ ሄደው ተወዳድረው የሚያገኙበት ገበያ ላይ የተመሰረተ የፋይናንስ ስርጭት ስርዓት እንዲፈጠር ብዙ ስራ ተሰርቷል። እና ብዙ ያልሰራንበት ግን ትልቅ ተስፋ ያለው በተለይ ፋይናንሻል አክሰሲቢሊቲ ኢኩዊቲን ያመጣል ተብሎ የታሰበ የተንቀሳቃሽ ንብረት ላይ የሚመሰረት የዋስትና መብትን የሚያቋቁም አዋጅ ወጥቷል። ይሄ በጣም ብዙ ህዝብ ጋር በመድረስ ወሳኝ ለውጥ ያመጣል ብለን ተስፋ እናደርግበት ነው። በሀገሪቱ እያደገ የመጣውን የፋይናንስ አቅርቦት ጥያቄን ለመመለስ የፋይናንስ ስርዓቱንና ተቋማቱን በመጠንና በአይነት ለማስፋት ከተሰሩት ስራዎች በተጨማሪ የውጭ ፋይናንስ ተቋማትን ወደ ሀገር ውስጥ ገበያ ለማስገባት የሚያስችል ዝግጅትም እየተደረገ ነው። የዘመናዊ አስተዳደር የቴክኖሎጂና የካፒታል የዳበረ አቅም ያላቸው የውጭ ሀገር የፋይናንስ ተቋማት በጥንቃቄ ከተያዙ ጥቅማቸው ብዙ ነው። የሀገሪቱ የተፈጥሮ ሀብትና ሰፊ የሰው ኃይል የሚቀናጅበትና ምርታማ የሚሆንበትን የመስሪያ ገንዘብ ያቀርባሉ። ዱካቸውን ተከትለው የሚመጡ ዓለም አቀፍ ባለሀብቶችም መዋለ ንዋያቸውን በሀገሪቱ ውስጥ ያፈሳሉ። የውጭ ሀገር ባንኮች ወደ ኢትዮጵያ በሚገቡበት ጊዜ የኢትዮጵያን ጂዲፒ ይጨምራሉ። አንዱ አዎንታዊ የሆነ አስተዋጽኦ ይሄ ነው። ሁለት የፋይናንስ አሰጣጥ ኤፊሽንሲን ይጨምራሉ። ቅልጥፍናውን ማለት ነው። ሰዎች ሄደው ሰከንድ ብቻ ነው የሚወስድባቸው ፋይናንስ አገልግሎት ማለት ነው። ምናልባት መሄድም አይጠበቅባቸውም፣ ባሉበት ይሰጣቸዋል። ስለዚህ ቅልጥፍናውን ይጨምራል። ሶስት ውድድርን ይጨምራሉ። ውድድርን ጨመሩ ማለት በፊት ባንኮች በትርፍ መልኩ ይወስዱ የነበረውን ገንዘብ መልሰው ለህብረተሰቡ ይሰጣታል ማለት ነው። ያንን ነገር ይንቀሳቀስበታል ማለት ነው። ውድድር ሲጨምር የቴክኖሎጂ አቅምን የሚያሳድግ ይሆናል። ካፒታል ይዞ የሚመጡበት ሁኔታዎች ይኖራሉ። አዳዲስ አሰራሮችን ይዞ የሚመጡበት ሁኔታዎች ይኖራሉና እኔ ላለነው ባንኮች አሁን የበለጠ ተጠናክረን መስራትን የሚጠይቅ ጊዜ ነው ብዬ አስባለሁ። ስጋቶች ግን ስጋት ይኖራል። እነዚህ ባንኮች በሚገቡበት ጊዜ ኢትዮጵያ ውስጥ ያለው የባንክ ሴክተሩን ሼክ በማንገጫገጭ
ምናልባት የማንገጫገጭ ሬቱ ይጨምራል ማለት ነው። ባንኮች የውጭ ሀገር ባንኮች ሲገቡ የኢትዮጵያ ኢኮኖሚ ይንገጫገጫል ማለት ነው። በተለይ ባንክ ሴክተሩ ማለት ነው። እንደስጋት ያየነው ክሬዲቱን የመቆጣጠሩ ሁኔታ አለ። አጠቃላይ ለመንግስትም ሊያበድሩ ይችላሉ፣ ለግለሰቦች ያበድራሉ፣ ለድርጅቶች ለካምፓኒዎች ያበድራሉ። ስለዚህ ብድሩን ይቆጣጠሩታል። ብድሩን ተቆጣጠሩ ማለት ደግሞ አጠቃላይ ኢኮኖሚስት የሚንቀሳቀሰውን ገንዘብ ይቆጣጠራሉ ማለት ነው። ይሄ ሞድ ኦፍ ኢንትሪው ያገባብ ስርዓታቸው ደረጃ በደረጃ ነው ማለት ነው። ውጭ ሀገር ባንኮች ካሉ ባንኮች ጋር በጆይንት ቬንቸር በተባብረው አብረው ኢንቨስት የሚያደርጉ ከሆነ ያ ከውጭ የሚመጣው ባንክ ቴክኖሎጂውን ያመጣል። ይሄ ደግሞ የከስተመር ቤዙን ይዞ በጥሩ በፓርትነርሺፕ ጠንካራ ባንኮች ሎካሉን እና ኢንተርናሽናልን አንድ ላይ ያደረገ ጠንካራ ባንኮችን እየፈጠሩ አገልግሎት ዘርፉንም ማስፋፋት እንደገና ተደራሽነቱን መጨመር እንደገና ደግሞ የሀገር ውስጥም ባለ ሀብቶችንም የማበረታታት ጥቅም ሊኖረው ይችላል። እነዚህ ባንኮች በፍጥነት ራሳቸውን ማደራጀት አለባቸው፣ ራሳቸውን መገንባት አለባቸው። ኢቭን አንድ ላይ መርጅ አድርገው አንድ ላይ በመጣመር በመምጣት ካፒታላቸውን ማሳደግ አለባቸው። የካፒታል ችግር አይመስለኝም ውድድር ላይ ያለንኛ የቴክኖሎጂ ነው እና የአገልግሎት ስፋት ነው። ሰፊ አገልግሎት አይደለም የሚሰጡት። ብዙ የቴክኖሎጂ ብቃት ያላቸው ባንኮች ሊመጡ ይችላሉ። ያንን ቴክኖሎጂ መውሰድ ነው ባንኮች የሚያስፈልጋቸው። የካፒታል ማደግ ብቻ አይደለም። የኢትዮጵያ ባንኪንግ ኢንዱስትሪ ለውጭ ባንክ መከፈቱን ታሳቢ በማድረግ ዝግጅት እያደረጉ ናቸው። ብዙ ስራ ለመስራት ጥረት እየተደረገ ነው። ብዙዎቹ አዳዲስ ስትራቴጂ አቀርጸዋል። ባለፈው 4-5 ዓመት ይሄ ሁኔታ በተወሰነ ደረጃ አገልግሎታቸው እንዲያሻሽሉ በሀገር ውስጥ ባለው ሁኔታ ጠንካራ ተወዳዳሪ እንዲሆኑ ድጋፍ አድርጓል። ግን በቂ ነው ብዬ አላምንም። ባለፉት 4 ዓመታት ተግባራዊ እየተደረገ ያለው የኢኮኖሚ ማሻሻያ በአገሪቱ ታሪክ ታይቶ በማይታወቅ መልኩ በርካታ ተግዳሮቶችን አስተናግዷል። የተደረጉት ማሻሻያዎችና የተሰሩት ስራዎች ግን ተግዳሮቶቹን ተሻግረው ተስፋ ሰጪ ውጤት አሳይተዋል። በስንዴ ምርታማነት በኩል ያለውን ሁኔታ ብቻ እንኳን ብንመለከት ከውጭ ለምናስገባው የስንዴ ምርት ሀገሪቱ በየአመቱ ታወጣ የነበረውን ከ700 ሚሊዮን እስከ 1 ቢሊዮን ዶላር ለማስቀረትና ምርቱን የወጪ ንግዳችን አካል ለማድረግ የተጀመረው ስራ በየአመቱ እድገት እያሳየ መጥቶ በዘንድሮ በጀት አመት ከውጭ የሚገባውን ስንዴ አስቀርተን 10 ሚሊዮን ኩንታል ለውጭ ገበያ እንደምናቀርብ ይጠበቃል። ያደገ ያለው የሀገሪቱ ኢኮኖሚና እየሰፋ የመጣው የፋይናንስ አማራጭም የግሉ ዘርፍ የሚሰራበትን ምህዳር አስፍቶታል። በጣም ትልቅ ተስፋ ይታየኛል። ምክንያቱም አማራጭ የስራ የብድር አይነቶች በጣም እየሰፉ ነው እንዳልኩ። ለምሳሌ እኔ አሁን እንደ ጋራጅ ሰራተኛም ጥሩ ጋራጅ እንዲኖረኝ እፈልጋለሁ። ድሪም ማደርገው ጋራጅ አለ። አሁን ለምሳሌ ቦታው ተገዝቶ ምንም ገና ያልተጀመረ ማለት ነው። ስለዚህ እሱን አሁን ለምሳሌ አብሬ ከባንኮች ጋር ከይዤ ቢልድ አድርገውልን በፐርሰንት ሊሆን ይችላል። ያው የራሱ የተለያየ ፕሮዳክት አላቸው የሚሰሩበት ማለት ነው። የአንዱን ይጠቅመኛል የሚለውን ነገር መርጬ ከእነሱ ጋር ሰርች የሚለው ነገር ብዙ ተስፋ አለኝ። ያው ሀገራችንም ኢኮኖሚያም እንግዲህ እያደገም ስለሚመጣ ያው እየመጣም ያለ ነው እና እንግዲህ አብረን እንሻገራለን፣ እናድጋለን፣ እንበለጽጋለን ብዬ ተስፋ አደርጋለሁ። ብዙ ንግድን ለማሳደግ የሚያስችሉ ጥያቄዎች ወደ ባንኮች ይመጣሉ። ይሄ የንግዱ ህብረተሰብ ኮንፊደንሱ እጅግ በጣም ማደጉን የሚያሳይ ነው። ኢትዮጵያ ብሔራዊ ባንክ አንዱ ስራው ኢኮኖሚውን መደገፍ ነው። የግብርናው ሴክተር፣ የኢንዱስትሪ ሴክተር፣ የአገልግሎት ዘርፉ የበለጠ የፋይናንስ አቅርቦት እንዲኖረው በማድረግ እድገቱን ማስቀጠል ነው የኛ ስራ። ሁለተኛው በፋይናንስ ሴክተር ውስጥ ብዙ መልካም አፈጻጸሞች ቢኖሩም የዋጋ ግሽበት ከጠበቅነው ውጪ ነው የሆነብን። ይህንን በተወሰነ መልኩ ወይም በወሳኝ መልኩ ለመቀነስ የሚያስችል ስራ መስራት አለብን ብለናል። ስለዚህ ይህን በማድረግ ረገድ ኢኮኖሚውን በመደገፍ ከዋጋ ግሽበት ጋር ከብሔራዊ ባንክ አኳያ የሚሰሩ ስራዎችን ልዩ ትኩረት ሰጥተን እንሰራለን ብለን እናስባለን።